كمصحفت عالم مربت دراسي دكتور علمايو واسيشتي تراكي دجني تلاخون كفل هولت مربت سيسيلي يتالان عندكزاس التهون زوريوان بميديترانيان بحري تكببج تلك دسيت ناتس بموقات هما يأير نبرتوا بقبرنا مرتوا بأسا خابتوا بوين مرتوانا بطوريست مسيب النتوا تتوقع لج كزي ملكام قصتوا بتجمري بزن نيوچو مافياو چم تتوقلچ ببرهان ناستداداريوچنا بچلما گژوچ بفرقا يمتتدادر هاگرنات ميبالال يسيسيلي يمافيا قنچوچ بادبابا يميتاوقوت بچوانتاچونا بدگنتاچو نو هوسپيتالوچن يهزانات مسدگيانا يارگاويان متوريا ماكلاتن داغوس بالغن زبير دالو لابيات كريستيانات نا كاتيدرالوج هنسا جمباتاي لكسالو بسوور دغمو يسو ياكال كفلوچن ادنزاج يسوچن ادغنيا يطور مساريوچن تنتاوي كرسوچن كهگوچنا كهگ بلاي هونو عالم اقف مرف زرگتو بمنگد لكتر ميتاك ترف ياغب سالو يبالال يسيسيلي مافياوت باد باباي قدوس ملاك بجلما سيطان مهوني ميشلو تياترن يوشناتشو يلواتشوال ببراهان لتكباراتشو يململو تنسو بجلما استرتو بلزبا قوانقوا تلكون ينقرو تال يتلكون ادغنيانتنا حغوتن ترتو تزازنا تلكون لقبلم ياله تاداين كتغني ببوكسنا بسدف يولقون يتفطرو طرس تكتو يتتكلون بسيغارانا بالكول يبلزون يورق طرساچون بلچ ادرغو يدرق فغكتا ياسايوتنا هيوت كندت قير لانتا بيه نو قال فلك چگر يلو مير تچلال يلو تال افوي بلو وده بروسيا مرا اندگنا بلزبقال كبابنا كجينت اندون اندي مرتي تيكو تال كبرون دوتا ميتبقو قطات مهونو نو سيساي يهينا الساو كنبابم ياغنيو بقالم كبزو سووش يسمامونو ناستاوسو دنگت يفرح السميت تسمامو ودياو اندي دي قبجام نالبات ودى تزاقات جو وطمة دي ميمراي هون اندي بلو راسوم تاييكا مستر روبرتون كاوكاو غزي جمرو غنينيوناتاچو بودا جنت لا يتمسرت انجي ديپلوماساوي ويم كتقم غارا يتقرانيال نبرم انام غبجاو يتنكول يهونال بلو لمقبل دغمو تچغره ليلانياو يا امرو كفل دغمو اندي سيسيلاوي مهونون اترساو انجي سيسيلاوي اندقمو قزقزا ولافناچو قالو وي گود انديت هاوني مچرشاو بررا لاي تزالي زيغا وراجال لاي بالنگر بلو براسو ليسسات سيل اخونم ليلانياو يا امرو كفل دقمو
باوم بدنا هابت ماغابس يمي فالكسو بيهو نورو إثيوبيا باردات درس متو بكوراج مريت لاي كدن الزازي كانسرة تنيا كمشلو كلوك بالمويانا كتت أماز زازي بيروكرات غارة منا داركو نبر يليك أسين چلم تنيا سابن تتا يسوهم بغو حساب ساتا كوشش يودا جنت قبجان لما تاتا مراسكنا الزغاج يميلو مسلو እንደውነቱ ከሆነ የሚሻለውና የሚቻለው ይሄው ሐሳብ ብቻ ነበር እናም ራሱን ዘና ለማድረግ በአውሮፕላኑ መስኮት አሻግሮ ቁልቁል ሲመለከት የሜዲትራኒያን ባህር ተንጣሎ ታየው ድንገት ስሜቱ ሰከን ያለለት መሰለው ካፍታ ቆይታ በኋላ ካውሮፕላኑ በረራ ክፍል ካፒቴኑ በአልኢታሊያ አየር መንገድ ንብረት በሆነው አውሮፕላን በመብረራቸው ተሳፋሪዎችን አመስግኖ ከጥቂት ደቂቃ በኋላ ከፍታውን በመቀነስ ሲሲሊ ካታኒያ ፎንታና ሮዛ አውሮፕላን ማረፊያ ጣቢያ እንደሚያርፍ በጣሊያንኛና በእንግሊዘኛ አስታወቀ። فونتانا روزا أروبلا مارفيا تابيا موكنا كلل يميل يأير تابيا نبرو سيساي شانتاو چون كمرة كبيولي انستو بغاري يغفا ودنگدا مكبيا درا سيدرس ميستر روبرتو بدماك فغكتا تاجبو اجون ناول بلبلت ودهو بودا جنس سمي تقاقفو ግብዣይን ተቀበለ ስለመጣ በጣም ደስ ብሎኛል እንኳን ወደ ሲሲሊ በደና መጣ አሎ ሚስተር ሮቤርቶ ስለ ግብዣው በድጋሚ እጅግ አመሰግናለሁ እዚ መተ ስለተቀበልከኝ ክብር ይሰማኛል አለ ሲሳይ እንዲያውም ክብሩ ለኔ ነው آلنا مكيناون ودا قوم بتامرو شانتاون مكينا لاي كچانو بوحالا ميستر روبرتو مكيناون ياسكوار رو جمرا منگدو جيكتا مزمازا كموانو بلاي برکاتا مكينوش كفيت لفيت بفتنا تيمتالو يارو پلان تابعون بلقاقو باچر رکت የመኪናው ፍጥነት 140 ኪሎ ሜትር በሰዓት ደርሷል። ተመዝማዛውና ገደላማው የሲሲሊ መንገድ በጥራት የተሰራ ቢሆንም ከመፍራት ግን አያድንም። ሮቤርቶ በዚያ ሁሉ ፍጥነት ባንድ እጁ መሪ ይዞ ሌላኛውን እጁን እያወናጨፈ ስለ ሲሲሊ ማብራሪያ ይሰጣል። ሲሳይ እንደዚህ ቀን የመኪና አደጋ ፈርቶ ያውቅም በልቡ ወይ ቀነና ያውቁ ይላል ቀስ በል ፈርቻለሁ እንዳይል ይሉኝታ ይዞት በተሳፋሪው በኩል ከበሩ አናት ላይ ያለውን የእጅ መጨበጫ ይሙጥኝ ብሏል ሮቤርቶ አሁንም ዘና ብሎ ያ የሚጨስ ተራራ ይታያል አሎ ሲሳይ በተቀመጠበት በኩል አሻግሮ ያመለከተ ከነሱ የጉዞ አቅጣጫ በስተቀኝ በኩል የዘቆላ ተራራን ይመስለ አናቱ በጢስ የተሸፈነ ተራራ ይታያል ይህ ተራራ አለ ሮቤርቶ ኢታና ተራራ ይባላል በግሪኮች አፈ ታሪክ ያማልክ ጦር መሳሪያ ማምረቻ ስፍራ ይባል ነበር ብሎ ሌሎችንም ጨማምሮ ተረከለት ቀጠለና እርግጥ በአሁኑ ሰዓት እንቅስቃሴ ያለው እሳተ ጉሙራ
አክቲቭ ቮልካኖ ያለበት በመሆኑ ከውስጥ በሚቃጠለው አለት በጢስ ሁሉ ጊዜ ተሸፍኖ ይታያል አለ። እንደውነቱ ከሆነ ሲሳይ በሙሉ ቀልቡ አልሰማውም። የሚከንፉ መኪኖች ከፊት ለፊት በጠመዝማዛውና ገደላማው መንገድ ድንገት ብቅ ብለው እንደሚዋጋ አውራ በግ ስግር የሚገጥሙ መስለው ከመቅጽበት ሽው ብለው ያልፋሉ። እንደዚህ ነፍስና ስጋው እየተላዩ ካታኒያ ከምትባለው ከተማ ደርሰው ወደ ተያዘለት ሆቴል አመሩ። ቀኑ መምሸት ጀምሮ ነበረ። ሚስተር ሮቤርቶ እንግዳ መቀበያው እንደደረሱ ሚስተር ሲሳይ ዛሬ ከመንገድ ስለመጣ እረፍት እንድታደርግ እተውሃለሁ። ከነገ ጠዋት ጀምሮ የጉብኝትና መዝናኛ መርሃ ግብር ተዘጋጅቶልሃል። ክፍል ውስጥ እራት እንዲዘጋጅ አድርጌያለሁ። ነገ ጠዋት 3 ሰዓት ላይ እኔ ራሴ መጥቼ ወስድሃለሁ። መልካም ጊዜ ብሎ አቅፎ ተሰናበተው። ሲሳይ የሚፈልገው ነገር ነበረ። የመንገዱ ጫና የፈጠረበት ስሜት እረፍት እንዲፈልግ አድርጎት ነበረ። በእንግዳ ተቀባዩ መሪነት ሻንጣውን ይዞ ወደ ክፍሉ ሲያመራ መንገዱ ከፈጠረበት ጭንቀት በሰላም በመገላገሉ በልቡ ፈጣሪውን እያመሰገነ ነበረ። ቤቱ ሆቴል ሳይሆን ምግብና መጠጥ የማይሸጥበት እንደ ሆስቴል አይነት የእንግዶች ማረፊያ ነበረ። እያንዳንዱ ክፍል የተሟላ ምግብ ማብሰያ፣ ሳሎን፣ መኝታ ክፍልና እጅግ ዘመናዊ መታጠቢያ ክፍል አለው። ሲበዛ ይደላል። ሲሳይ እንግዳ ተቀባዩን ካመሰገነ በኋላ ክፍሉን ባርና ቆስቃኝ ቆይቶ ወደ መታጠቢያ ክፍል ገባና ጃኩዚን ገንዳውን በሙቅ ውሃ ሞልቶ ሰውነቱን ለማፍታታት ሞከረ። ቀስ በቀስ የተሽማቀቀው ስሜቱ ፈታ ሲል ታወቀው። ለአርባ ደቂቃ ያክል ጃኩዚን ውስጥ ቆይቶ ሰውነቱን ተለቃልቆ ወደ ምግብ ማዘጋጃው ክፍል ሄደ። ከተቀመጠለት ሳንዱች አንዱን አንስቶም በቢራ ወራረደ። ከምቹ ሶፋ ላይ ጋለል ብሎ ቁጭ እንዳለ ድንገት ይሄ ሰው እንዲህ ባለ ምቾት በተሞላ ውድ መስተንግዶ እንዲቀበለኝ የሚያስችል ምን መልካም ነገር አድርጌለታለሁ ብሎ ራሱን ጠየቀ። ወዲያው አውሮፕላን ውስጥ ስለ ሲሲላውያን ማፊያነት ሲታገለው የነበረው ሐሳብ እንደሚመጣ ሲያውቅ ለማባረር ቴሌቪዥን ከፍቶ ቻናል መቀያየር ጀመረ። የሚረባ ዝግጅት አንዳቸውም አልነበራቸውም እና የጸሎት መጻሕፍቱን አውጥቶ የተለመደውን የኪዳን ጸሎት አድርሶ አልጋው ላይ ጋደም እንዳለ ብዙም ሳይቆይ እንቅልፍ ጅው አድርጎ ወሰደው። ሲሳይ በጠዋት ተነስቶ በግር ለመንሸራሸር ከሆስቴሉ ወጣ። ዳገታማ ቦታ ላይ ተመሰረተችው ከተማ እንደ አብዛኛው የጣሊያን ከተሞች የምህንድስናና የአርክቴክ ጥበብ የተጎናጸፉ መንገዶችና ሕንፃዎች ባለቤት ናት። ካረፈበት ሆስቴል ግራና ቀኝ ሆቴሎችና ምግብ ቤቶች ያሉ ሲሆን ባሻጋሪ ደግሞ ሱፐርማርኬት፣ የልብስና የጌጣጌጥ ሱቆች እንዲሁም ፖስታ ቤት አለ። እሱ ካረፈበት ስፍራ ሁለት ብሎኮች አልፎ
የከተማዋን ብርት ነው። እዚያ ደግሞ ቲያትር ቤቶች፣ የኦፔራ ማሳያዎችና የአርት ጋለሪዎች አሉ። በአንድ ጥግ ደግሞ ግርማው የሚያምር ጥንታዊ የካቶሊክ ካቴድራል ይገኛል። የጧቱ አየር በጣም ደስ ይላል። ኪነ ሕንፃዎቹን ሲያደንቅ ቆይቶ የማለዳው ቀጥሮ ሰዓት ሲደርስ ወደ ሆስቴሉ ተመለሰ። ብዙም ሳይቆይ ሚስተር ሮቤርቶ ደረሰ። ሰላምታ ከተሰጣጡ በኋላ የዕለቱን መርሃ ግብር በቅደም ተከተል ገለጸለት። የቀኑን መጀመሪያ ክፍል እስከ 8 ሰዓት ድረስ የእርሻ ቦታዬን አስጎበኛለሁ። ከዚያ ወደ መኖሪያ ቤቴ እንሄድና ከቤተሰቤ ጋር ሆነን ቀሪውን ጊዜ እስከ ምሽቱ እዚያው እናሳልፋለን። ወደ እርሻ ቦታው ከመሄዳችን በፊት መንገድ ላይ ቁርስ እንበላለን አለና ወደ መኪናው እንዲሳፈር በእጁ ጋበዘው። ከከተማው ዳርቻ በሚያምር የአትክልት ስፍራ ከተከበበ ምግብ ቤት ገብተው ቁርስ ከበሉ በኋላ ጉዟቸውን የምዕራብ አቅጣጫ ተከትለው ነዱ። ዘመናዊ የእርሻ ማሳዎችንና የገበሬ መንደሮችን አልፈው ከሚስተር ሮቤርቶ የአትክልት የአበባና ፍራፍሬ እርሻ ደረሱ። በጠቅላላ 50 ሄክታር ስፋት ያለው የእርሻ መሬት፣ እጅግ ዘመናዊ ማምረቻ ግሪን ሃውሶች፣ የማሸጊያና ማቀዝቀዣ መጋዘኖች እንዲሁም ቢሮና የሰራተኛ መኖሪያዎችን ያካተተ ነው። እርሻው ከፍተኛ የቴክኖሎጂ መሳሪያዎች የተገጠመለት በመሆኑ የሚፈለገው የሰራተኛ ቁጥር በጣም ጥቂት ነው። 1 ሄክታር ስፋት ባለው በእያንዳንዱ የማምረቻ ግሪን ሃውስ ውስጥ ከ5 ሰው በላይ የለም። ዓመቱም በሙሉ ለሀገር ውስጥና ለውጭ ሀገር ምርቱን ያለማቋረጥ የሚያቀርበው የእርሻ ጣቢያው ለተክሎችም ሆነ ለማንኛውም አገልግሎት የሚጠቀመው በግቢ ውስጥ በልዩ ጥንቃቄ ከተጠራቀመ የዝናብ ውሃ ነው። ጥቅም ላይ የዋለ ውሃም በረቀቀ ቴክኖሎጂ ተጣርቶ እንደገና ጥቅም ላይ እንዲውል ይደረጋል። በዚህ እርሻ ጣቢያ ውስጥ የተፈጥሮ መጽሐፍ ምስጢር በደንብ ተገልጾ እየተነበበ መሆኑን ለመረዳት አያዳግትም። ሲሳይ የሚያየው ነገር ቢያስደምመውም ዝም ብሎ ከመደነቅ ይልቅ በአገር ውስጥ ሊተገበሩ የሚችሉትን እየለየ በአእምሮ ይመዘግባል። ያልገባውን ደግሞ ያለ ይሉኝታ ይጠይቃል። ከጥሬ ዕቃ አቅርቦት ጀምሮ ምርቱ ታሽጎ እስከሚወጣበት ያሉትን ክፍሎች በኃላፊዎች ገለጻ እየተደረገለት ጎብኝቶ ሲጨርስ ከቀኑ 8 ሰዓት ተኩል ሆኖ ነበረ። ሲሳይ እርሻውን በሚጎበኝበት ወቅት ሚስተር ሮቤርቶ ቢሮ ውስጥ የተለመደ ሥራውን እየሠራ ነበረ። እግረ መንገዱንም ወደ አንድ ትልቅ ሰው ደውሎ ከኢትዮጵያ የሚጠብቀው እንግዳ መምጣቱን አብስሯል። አስጎብኙ ወደ ሚስተር ሮቤርቶ ቢሮ ወስዶ ጉብኝቱ መጠናቀቁን ሲገልጽለት፣ እርሻ እንዴት አገኘኸው? አለው በጉጉት። በጣም የሚገርም ነው። ብዙ ነገር በአጭር ጊዜ ተምሬያለሁ አለና ፈገግ ብሎ፣ እዚህ ያለውን የእርሻን አደረጃጀት ሳይ የተሰማኝ ምን መሰለ? አለው ሲሳይ። ምን ተሰማ? አለው ሮቤርቶ በጉጉት። እንዳትቀየመኝ ፈራሁ አለው በቀልድ መልክ። እንግዳዬ አይደለ? የፈለግከውን ብትናገር መቀየም አልችልም አለው እየሳቀ።
እንግዲያውስ ኢትዮጵያ ውስጥ ያለ ኢንቨስትመንት ቀልድ ነው አለ ሲሳይ ፈርጥም ብሎ አውነት ሊሆን ይችላል ግን ምን መሰለ ያኮ እንደ ሙከራ አይነት ነው አለ ሮቤርቶ አሁንማ ገባኝ አፒታይዘሩን እንጂ ሜን ኮርሱን አላቀረብክልንም ሲሎ ሮቤርቶ ከትብሎ ሳቀና በል ሄደህ ደግሞ ለባለ ስልጣኖች እየቀለደ ነው ብለህ ተናግረ መሬቴን እንዳታስነጥቀኝ አለ መናኛውን ትተ መልካሙን የወይን ጠጅ በጊዜ ካላቀረብክልን ማሳበቂያ አይቀርም አለ እሱም እየሳቀ ለማንኛውም አሁን ወደ መኖሪያ ቤት ሄደን ዘና የምንልበት ሰዓት ነው አለና ሮቤርቶ የሲሳይን ትከሻ መታ መታ አድርጎ እጁን ይዞ ወደ መኪናው አመሩ። የሚስተር ሮቤርቶ መኖሪያ ቤት ከከተማው ሰሜናዊ አቅጣጫ በኩል አምባላይ ሆኖ ቁልቁል በስተደቡብ ከተማውን በግልጽ የሜዲትራኒያን ባህር ደግሞ አድማሱ ላይ የሚታይበት ቦታ ነው። ይህ ሰፈር ባለጸጎች የሚኖርበት አካባቢ ነው። ግራና ቀኝ የሚያምር አበቦች ባሏቸው ዛፎችና ሐረጎች የደመቁ አጥሮች በተተከለ መንገድ ተጉዘው ወደ አንድ ባለ ግርማ ግቢ ደረሱ። ሚስተር ሮቤርቶ መኪናውን ወደ በሩ አስጠግቶ በሱ በኩል ያለውን የፀሐይ መከለያ ወደ ታች ዘርግቶ የሆነ ቁልፍ ሲጫን የግቢው በር ተንሸራቶ ተከፈተ። በትረካው ከተደሰቱ ሰብስክራይብ፣ ላይክ እና ሼር ያድርጉ። እናመሰግናለን።